ባለፉት ወራት ነባር ተመዝጋቢዎች ያሉ የኮንዶሚኒየም ቤቶች ለልማት ተነሺዎች መሰጠታቸው ተደጋጋሚ ቅሬታ ሲያስነሳ ቆይቷል። ለ21 ዓመታት ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች እጣ ሳይወጣላቸው ቤቶቹ ደግሞ ለልማት ተነሺዎች በመሰጠታቸው ነው ተመዝጋቢዎቹ ቅሬታቸውን ያቀረቡት። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶችን በእጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤቶቹ መሰጠታቸው ኢፍትሃዊ እንደሆነ ቅሬታ አቅራቢዎቹ ለሪፖርተር ጋዜጣ ገልጸዋል። ለልማት ተነሺዎች ለምን ቤት ተሰጣቸው የሚል ሐሳብ እንደሌላቸው የተናገሩት ቅሬታ አቅራቢዎቹ ለረጅም ዓመታት ፍትሃዊነት በጎደለው መንገድ ለነሱ ሳይሰጣቸው መቅረቱ እንዳሳዘናቸው አስረድተዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት እየተሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፉ ግን ቅሬታ እንደፈጠረባቸውም አበክረው ገልጸዋል። የኮንዶሚኒየም ቤቶች ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለሁለት አስርት ዓመታት ቤት ለማግኘት በመጠበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባም ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎቹ የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ለዓመታት ምላሽ በተነፈገው ጥያቄያቸው ምክንያትም በመንግስት ላይ ያላቸው እምነት መሟጠጡን ገልጸዋል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ለሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽህፈት ቤትና ለሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙ አክለዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ለሪፖርተር እንደተናገሩት ደግሞ ከሁለትና ከሶስት ዓመት ተኩል ወዲህ የብድር አቅርቦት ችግር በመኖሩ ምክንያት አጠቃላይ የቤቶች ግንባታ ማከናወን አላስቻለም ብለዋል። ችግሩ እስኪፈታ ድረስም ግንባታ እንደማይካሄድ ጠቅሰው ኮርፖሬሽኑ ያለበትን ውዝፍ ዕዳ ሙሉ ለሙሉ እስኪከፍል ድረስ ለቤት ግንባታ በሚል ሲሰጠው የነበረው ብድር መከልከሉን ነው ዋና ዳይሬክተሩ የገለጹት። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ ማድረጉን ገልጸው ቀሪ 37.7 ቢሊዮን ብር ያልተከፈለ ውዝፍ ዕዳ እንዳለበትና ይህንንም ለመክፈል የተለያዩ አማራጮችን እያጤነ መሆኑን አስረድተዋል። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ እንደሆነ ጠቅሰው ለሰፊ የቤት ግንባታ ግን ተጨማሪ ብድር እንደማይሰጥ ጠቁመዋል። እጣ ያልወጣላቸው የኮንዶሚኒየም ተመዝጋቢዎች እያሉ ለምን ለሌሎች ይሰጣል ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ደግሞ ለልማት ተነሺዎች ቅድሚያ መስጠትን መመሪያው የሚያዝና የሚደግፈው መሆኑን ገልጸዋል። ይህ እርምጃ ግን የኮንዶሚኒየም እጣ ጠባቂዎችን ወደ ጎን ከመግፋት ጋር መገናኘት የለበትም ብለዋል። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ አለመሆኑን ጠቅሰው ለቤት አቅርቦቱ አማራጭ እንዲሆን ሌሎች የቤት ልማት ስራዎች እየተሰሩ እንደሆነም አስረድተዋል። ከተለመዱት የ40/60 እና የ20/80 ቤቶች በተጨማሪ በ70/30 ፕሮግራም እና በማህበር ቤት በማደራጀት አቅም ያላቸው ነዋሪዎች ቤቶችን እንዲገነቡ አሰራር መዘርጋቱን ተናግረዋል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶችን ሲገነባ የነበረው በቦንድ ግዢ እንደነበርም ጠቅሰው አሁን ላይ ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን ከመክፈል ጎን ለጎን ለኪራይ የሚሆኑ ቤቶችን እየገነባ ነው ብለዋል። ከዚህ በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች መኖራቸውንና ለዝቅተኛ የህብረተሰብ ክፍሎች እየተሰጡ መሆናቸውንም ገልጸዋል። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋረጡ እንዳሉ ገልጸው ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጠናል አላለም ብለዋል። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል መሆኑን የገለጹት አቶ ሽመልስ አስተዳደሩ ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹን ችግርም በዚያው እንደሚፈታ ገልጸዋል። የነባሩ የእጣ አወጣጥ ሂደት ቆሟል ወይም አልቆመም ብለን መናገር አንችልም ያሉት ዋና ዳይሬክተሩ ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለእጣ ጠባቂዎች ለመስጠት ጥረት እንደሚደረግ ጠቁመዋል። በዚህም የተመዝጋቢዎች እጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታው እንደሚወሰድ
ወሰን ገልጸዋል። እንደ አቶ ሽመልስ ገለጻ ከኮሪደር ልማት ተነሺዎች በአንድም በሌላም መንገድ ቢጠራ ተመዝጋቢዎች አሉ። ለኮሪደር ልማት ተነሺዎች የ40 60 እና የ20 80 ቤቶች ተሰጠው አልቀው ወደ ኪራይ ቤት እየተገባ መሆኑን ገልጸዋል። የኢትዮጵያ ሕዝብን ባጠባቂ ተቋም የሕግና የአስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው እጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁን ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢቀርብም ምላሽ አለመገኘቱን አቶ መንግስቱ ገልጸው እንደገና በደብዳቤ ተጠይቆም ምላሽ የማይገኝ ከሆነ ወደ ሕዝብ ተወካዮች ምክር ቤት ለማምራት መታቀዱን ተናግረዋል። ኮርፖሬሽኑ ለኮንዶሚኒየም ተመዝጋቢዎች እጣ ያላወጣበትን ምክንያት ይህ ነው ብሎ ስላልነገረን ተጨማሪ ምርመራ ለማድረግ አልቻልም ብለዋል። ጉዳዩ እንደገና በሂደት ላይ እንደሚገኝና ለከተማ አስተዳደሩ ደብዳቤዎች እየተጻፉ መሆናቸውንና በሚፈለገው ልክ ምላሽ ካልተገኘ ግን ወደ ፓርላማ እንደሚያመሩ አስረድተዋል። የተመዝጋቢዎቹ ችግር ከዓመት ዓመት እየተላለፈ ያለ ችግር መሆኑን፣ ዜጎች ምላሽ እንዲያገኙ የሕዝብ ተወካዮች ምክር ቤት ስራ መጀመርን ተቋማቸው እየተጠባበቀ እንደሚገኝ አቶ መንግስቱ ገልጸዋል። በሌላ በኩል ደግሞ ዓለም አቀፉ የገንዘብ ተቋም የኢትዮጵያ ማክሮ ኢኮኖሚ ማሻሻያ ትግበራ በመልካም ሁኔታ እየሄደ መሆኑን ማስታወቁን ሰምተናል። በዚህም IMF ለኢትዮጵያ በአራት ዓመታት ለሚያቀርበው የ3.4 ቢሊዮን ዶላር የተራዘመ ብድር ከመንግስት ጋር መስማማቱን አስታውቋል። ዓለም አቀፉ የገንዘብ ተቋም ወይም IMF ለኢትዮጵያ በአራት ዓመታት ለሚያቀርበው የ3.4 ቢሊዮን ዶላር የተራዘመ ብድር ከመንግስት ባለስልጣናት ጋር መስማማቱን ያስታወቀው የተቋሙ ሰራተኞች ከኢትዮጵያ መንግስት ጋር ባካሄዱት ውይይት በብድር አቅርቦቱ ዙሪያ የመጀመሪያ ደረጃ ስምምነት ላይ መድረሳቸውን አመልክቷል። IMF በተቋሙ ድረገጽ ይፋ ባደረገው መግለጫ ስምምነቱ በተቋሙ ዋና ቦርድ በይፋ ከታየ በኋላ 345 ሚሊዮን ዶላር ገንዘብ ለኢትዮጵያ እንደሚለቀቅ አስታውቋል። ባሳለፍነው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የውጭ ምንዛሪ ተመን ስርዓትን ጨምሮ የኢትዮጵያን የሀገር ውስጥ የኢኮኖሚ ማሻሻያ ፕሮግራም ትግበራ በጥሩ ሁኔታ እየሄደ ነው ሲልም ተቋሙ ጠቁሟል። የውጭ ምንዛሪው በሀገሪቱ ባንኮችና በጥቁር ገበያ ያለው የዋጋ ተመን ልዩነት እጅግ እየጠበበ ይገኛል ሲል የገለጸው ተቋሙ የውጭ ምንዛሪ ተመኑ ስርዓት መቀየሩ በሀገሪቱ ኢኮኖሚ ላይ ያስከተለው መስተጓጎል እጅግ አነስተኛ ነው ሲል አስታውቋል። ኢትዮጵያ እየተገበረችው ያለው የኢኮኖሚ ማሻሻያዎችን በተሳካ ሁኔታ መተግበሯ የማክሮ ኢኮኖሚዋ በተረጋጋ ሁኔታ እንዲጠናከር ያስችላታል ሲል የጠቆመው IMF የውጭ ምንዛሪ አቅርቦት እንዲሻሻልም ከማስቻል ባለፈ ዘላቂ የኢኮኖሚ እድገት እንዲኖር ያደርጋል ሲል ገልጿል። የIMF ሰራተኞች ልዑክ ባልቬሮ ፒሪስ እየተመሩ በአዲስ አበባ ከመስከረም 7 ቀን እስከ 16 ቀን 2017 ዓ.ም ቆይታ ማድረጋቸውን ተቋሙ በመግለጫው አስታውቋል። በኢትዮጵያ በኩል ከተቋሙ ጋር የተወያዩት የፋይናንስ ሚኒስትሩ አቶ አህመድ ሽዴና ሚኒስትር ዴታው ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ማሞ ምህረቱ መሆናቸው ተጠቁመዋል። በሌላ መረጃችን ደግሞ የወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን አውቀናል። የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን አስታውቋል። ከፍታ የተቀናጀ የወጣቶች ፕሮግራም የወጣቶችን በኢኮኖሚ በመጥቀም በኩል ትልቅ ምዕራፍ ይከፍታል የተባለለትን በብሔራዊ ደረጃ የተቋቋመውን የከፍታ የብድርና የቁጠባ ህብረት ስራ ማህበርን በይፋ ማስጀመሩን አስታውቋል። በአሜሪካ ዓለም አቀፍ የልማት ተራድኦ ወይም USAID የገንዘብ ድጋፍ የሚተገበረው ከፍታ የተቀናጀ የወጣቶች ፕሮግራም ወጣቶች በአነስተኛ የወለድ ብድር ወስደው ስራ እንዲጀምሩ የጀመሩም ካሉም ደግሞ ስራቸውን የሚያሳድጉበትንና ትርፋማ የሚሆኑበትን እድል የሚፈጥር መሆኑ ተነግሮለታል። ይህ በብሔራዊ ደረጃ ተመዝግቦ እውቅና የተሰጠው የከፍታ የወጣቶች ብድርና ቁጠባ ከ7800 በላይ አባላት እንዳሉት ሰምተናል። ከ38900 በላይ አክሲዮኖችን የሸጠና ወደ 60 ሚሊዮን ብር በቁጠባ ሰብስቦ በአነስተኛ ወለድ ለወጣቶች በማበደር ላይ የሚገኝ መሆኑም ታውቋል። በዩኤስኤድ የገንዘብ ድጋፍ የተቋቋመው የከፍታ
ኢታ ወጣቶች ቁጠባና ብድር ህብረት ስራ ማህበር የኢትዮጵያ ወጣቶችን የፋይናንስ ተደራሽነት ችግሮች ለመቅረፍ የሚሰራ በወጣቶች የሚመራ በወጣቶች የተደራጀና በወጣቶች የሚተዳደር ተቋም ነው። የከፍታ ወጣቶች የብድርና ቁጠባ የህብረት ስራ ማህበር በአገር አቀፍ ደረጃ ለመጀመሪያ ጊዜ የተቋቋመና በህጋዊ መንገድ የተመዘገበ የወጣቶች ቁጠባና ብድር ህብረት ስራ ማህበር ሲሆን በ15 የከፍታ ፕሮጀክት ከተሞች ውስጥ ቅርንጫፍ ቢሮዎች አሉት ተብሏል። ከ18 እስከ 35 ዓመት ዕድሜ ያላቸው ወጣቶች ዝቅተኛውን 1000 ብር ማለትም እያንዳንዳቸው 250 ብር የሚያወጡ 4 አክሲዮኖችን፣ የአንድ ጊዜ የመመዝገቢያ ክፍያ 200 ብርና የግዴታ ወራዊ ቁጠባ 300 ብር በማውጣት አክሲዮን ለመግዛት ፍላጎትና ችሎታ ያላቸው በሙሉ አባል መሆን ይችላሉ ተብሏል። ተቋሙ ዝቅተኛ የብድር ወለድና ለወጣቶች ተስማሚ ሆኖ መገኘቱ ከአጭር ጊዜ ተከታታይ ቁጠባ በኋላ ብድር ለመጠየቅ ብቁ የሚያደርግ መሆኑ፣ ረዘም ያለ የብድር መክፈያ ጊዜ መስጠቱ ከሌሎች የፋይናንስ ተቋማት የሚለይባቸው ባህሪዎቹ ናቸው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።